ስፖንሰራችን ብርሃን ባንክ እናመሰግናለን። እንደምላችኋል ተመልካቾች፣ ሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ማርታ ግርማ አብራችሁ ቆያለሁ። በኢትዮጵያ ባለፉት 3 ዓመታት በኢኮኖሚ ዘርፍ ከተከናወኑ ሪፎርሞች የፕሮጀክት ማስፈጸም አቅምን ለማሳደግ የተከናወኑ ተግባራት ተጨባጭ ለውጥ የተመዘገበባቸው መሆኑ ይገለጻል። ሂደቶቹ ተጓቶ የነበሩ ግዙፍ ሀገራዊ ፕሮጀክቶችን ለማጠናቀቅ የተነደፉ ስልቶች በርካታ ውጤቶችም ተመዝግቦባቸዋል። ባለፉት 3 ዓመታት ውስጥ ወደ ስራ የገቡ የተለያዩ የልማት ፕሮጀክቶችም በታቀደላቸው ጊዜ ያለምንም መጓተት ሲጠናቀቁ ማየት ተችሏል። ከዚህ በተጨማሪ በፋይናንስ ዘርፍ የተከናወኑ ሪፎርሞች በኢኮኖሚ ውስጥ ያሉ ችግሮችን ለመፍታት ተከናውነው ለውጥ ከተመዘገበባቸው መካከል የሚነሳ ነው። በዚህ ዓመት ስራ ላይ የዋለው የኢትዮጵያ አዲስ ብር ኖትም በፋይናንስ ዘርፍ ከተከናወኑ ሪፎርሞች በጉልህ የሚጠቀስ ነው። የጥሬ ገንዘብ ዝውውርን መቀነስ፣ ቁጠባን ማሳደግ፣ የባንኮችን የጥሬ ገንዘብ እጥረትን መፍታትና ከገንዘብ ጋር በተያያዘ የሚፈጸሙ ወንጀሎችን መከላከል የብር ኖት ለውጡ ካስገኛቸው ጥቅሞች መካከል ዋና ዋናዎቹ ናቸው። ባለፉት 3 ዓመታት የግሉን ዘርፍ ተሳትፎ ለማሳደግም የብድር አቅርቦትን በከፍተኛ መጠን ከማሳደግ በተጨማሪ ኢትዮጵያን ለንግድና ኢንቨስትመንት አመቺ ለማድረግ የተለያዩ ማሻሻያዎች ተግባራዊ ተደርገዋል። በኢትዮጵያ ባለፉት 3 ዓመታት የግሉን ዘርፍ የሚያሳድጉ የህግ ማሻሻያዎችና ሌሎች ዘርፈ ብዙ ማሻሻያዎች መደረጋቸውም በ6 ሰዓቱ የአራት ማዕዘን ዜና ቆይታችን ያደረጉት የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ኢንጂነር መላኩ እዘዘው ገልጸዋል። የኢንቨስትመንት መዳረሻ ለማድረግና የሀገር ውስጥም የውጭ ሀገርም ኢንቨስተሮች ኢትዮጵያ ተመራጭ የኢንቨስትመንት ዴስቲኔሽን ለማድረግ በርካታ የማሻሻያ ስራዎች ተሰርተዋል። በተለይ በወርልድ ባንክ ኢዝ ኦፍ ዱዊንግ ቢዝነስ ራንኪንግ ላይ እሱን ለማሻሻል በጠቅላይ ሚኒስትሩ በሚመራ ኮሚቴ ከኢንቨስትመንት ኮሚሽን፣ ከንግድና ኢንዱስትሪ፣ ከገቢዎች፣ ከብሔራዊ ባንክ በየደረጃው አላሰራ ሲሉ የነበሩ ህጎች አብዛኛዎቹ እንዲሻሻሉ ተደርጓል። በተለይ ላለፉት 62 ዓመታት ሳይቀየር የነበረው አንዳንድ ጊዜ ሞቅ አንዳንድ ጊዜ ደግሞ ፈዘዝ ሲል የነበረው የንግድ ህጉን የማሻሻል ስራ አልቆ በፓርላማ ጸድቆ የ62 ዓመት የታሪክ ምዕራፍን መቀየር የተቻለበት ሁኔታ ተፈጥሯል። የንግድ ህጉ መሻሻል ወደፊት በወርልድ ባንክ ኢዝ ኦፍ ዱዊንግ ቢዝነስ ራንካችን የበለጠ ያሻሽልልናል። ንግድ ፍቃድ ለማውጣት፣ ገቢዎች ግብር ለመክፈል ዲጂታል በሆነ ሲስተም ኦንላይን ስራዎች እንዲሰሩ የተደረጉ በርካታ ስራዎች አሉ። ከዚህ በተጨማሪ ብሔራዊ ባንካችን ላይ በርካታ ከሰባ ያላነሱ መመሪያዎች አዲስ መመሪያ እንዲወጣ ማሻሻያ እንዲደረግ ተደርጓል። ይሄም ደግሞ ፋይናንሻል ኢንክሉዥኑን የበለጠ እንዲመጣና በተለይ ከገንዘብ መቀየር ጋር በተያያዘ ገንዘብ መቀየር ተከትሎ አንድ ሰው በቀን ማውጣት ያለበት ሌቭል እነዚህ ነገሮች የቁጠባ ሂሳብ እንዲበዛና ንግድ ባንኮች ሴቪንጋች ወይም የሊኩዲቲ ችግር እንዳይገጥማቸው ሆነ ማለት ከስከዛሬው በተሻለ የማበደር አቅማቸው እያደገ መሄድ የሚችልበት መንገድ ተፈጠረላቸው ማለት ነው። በፋይናንስ ዘርፍ የተደረገው የብር ኖት ለውጥም ለኢኮኖሚው በርካታ ጠቀሜታዎችን እያስገኘ መሆኑን ኢንጂነር መላኩ ተናግረዋል። በመጀመሪያ ከኢኮኖሚ ወይም ከባንክ ከፋይናንሻል ሴክተር ውጭ የነበረውን ገንዘብ መሰብሰብ የተቻለበት አጋጣሚ ተፈጥሯል። ሁለተኛ፣ በባንኮች ላይ የሴቪንግ ሁኔታ በመጨመሩ ምክንያት ለግሉ ዘርፍ ብድር ማቅረብ የሚቻልበት መንገድ እንዲፈጠር ሆኗል። ሶስተኛ፣ ህገወጥን የሆነ የንግድ እንቅስቃሴን ህገወጥ የሆነን የመኒ ላውንደሪንግንም ይሄ ሻዶ ኢኮኖሚንም የመሳሰሉትን ነገር ደግሞ አስተካክሎ ሁሉም በህግና በስርዓት እንዲሄድ የሚደረግበት መንገድ ተፈጥሯል። ሀገራችንም ይሄ በመሆኑ ምክንያት ሀገራችን ገንዘብ ለማሳተም የምታወጣውን በየጊዜው ያለውን ወጪ መቀነስ የተቻለበት መንገድ ተፈጥሯል። ይሄ ሁሉ ተደማምሮ ካሽለሽ ሶሳይቲ ወይም ዲጂታሊ ገንዘብን የመጠቀም ባህልን ኢንፍራስትራክቸሩ የተሟላ ባይሆንም አሁን ላይ 100% የደረስን ባይሆንም ሰው ካሽለስ ሆኖ በዲጂታል ነገሮች እየተጠቀመ የሀገራችንን ኢኮኖሚ ማሳደግ በሚቻልበት መንገድ ላይ ትልቅ ስራ ተሰርቷል ብለን መውሰድ እንችላለን። በቀጣይ በሚተገበረው የ10 ዓመቱ መሪ የልማት እቅድም ለግሉ ዘርፍ ትኩረት መሰጠቱን የገለጹት ኢንጂነር መላኩ የግሉ ዘርፍም የነቃ ተሳትፎ ማድረግ አለበት ብለዋል። እስከዛሬ ድረስ የነበረን አብዛኛው የእድገት መነሻችን የመንግስት ኢንቨስትመንቶች ናቸው። አሁን ግን ዘ ኔክስት 10 ይርስ የድራይቨርሽቱን ማለት የመሪነቱን ሚና የግሉ ዘርፍ መሪነቱን መረከብ አለበት የሚል እቅድ ወጥቷል። በበጎ እናየዋለን። በተለይ ሀገራችን የራሷ የሆነ አንጻራዊ አድቫንቴጆች አሏት። ያንን ወደ ማኑፋክቸሪንግ ሴክተር ቀይሮ
የውጭ ምንዛሬ እድገትን ከፍ ለማድረግ ስራ አደድን ለመፍጠር ኢምፖርት ሰብስቲቱሽን ላይ ለመስራት ይሁል ጊዜ የምንጮህባቸው ስለ ሰንዴ ማስመጣት ስለ ዘይት ማስመጣት ፓስታ ማካሮኒ ማስመጣት እንደዚህ የሚሉት ነገሮች በመሙሉ በሀገር ውስጥ በመተካት አሁን በመንግስት የተያዙ ሰፋፊ እርሻዎችን ሰንዴ ማምረቱ ስራ ሰፋፊ ጦም የሚያድሩ መሬቶችን በግብርናው የመስራቱ ነገር ተጠናክሮ እየቀጠለ ነው። ያንን ደግሞ የንግዱ ማህበረሰብ ከመደበኛው ንግድ ወጥቶ ወደ ማኑፋክቸሪንግ ሴክተር እንዲገባ መንግስት ፋይናንሱን ያመቻቻል የብድር ስርዓቱን ማቀፉን ያመቻቻል የመሳሰሉትን ስራ ይሰራል እኛ ደግሞ ወገባችንን ጠበቅ አድርገን ስራ ለመስራት መነሳት አለብን ብያምናል። በኢትዮ ቴሌኮም ሰሜን ምዕራብ ሪጅን የ4G LTE አድቫንስድ አገልግሎት መጀመሩ ኢትዮጵያ የጀመረችው የዲጂታል ኢኮኖሚ ግንባታ አካል መሆኑን የገንዘብ ሚኒስቴር ዴኤታ ዶክተር እዮብ ተካልኝ ተናገሩ። በኢትዮ ቴሌኮም ሰሜን ምዕራብ ሪጅን 74 ሳይቶች የሚገኙ 7 ከተሞችን ተጠቃሚ የሚያደርገው የ4G LTE አድቫንስድ አገልግሎት ማስጀመሪያ መርሃ ግብር በባህር ዳር ተካሂዷል። ራሄል ፍሬው። የ4G LTE አድቫንስድ አገልግሎት የማስጀመሪያ መርሃ ግብር ላይ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ እንደተናገሩት የኢትዮ ቴሌኮም የሰሜን ምዕራብ ቀጠናን ተጠቃሚ የሚያደርገው የ4G LTE አድቫንስድ ማስፋፊያ የኢትዮ ቴሌኮም በሀገሪቱ የኢንተርኔት ተደራሽነትና ፍጥነትን ለማሳደግ እየተገበረ ያለው ስራ አካል ነው። 7427 ሳይቶች አሉ በመላው ሀገሪቱ። ከዚህ በተጨማሪ ነው እንግዲህ 642 እየገነባን ያለ ነው። ይሄንን ስናደርግ እንግዲህ ተደራሽ ያልሆኑ ቀበሌዎች ከተሞች ተደራሽ ደግሞ ይሆናሉ። የዛሬው ማስፋፊያ ግን ከቨሬጅ አይደለም፣ የነበራቸው የ3G አገልግሎት ነው። ስለዚህ 4G እና ከፍተኛ ደግሞ ኢንተርኔት ፍላጎት የታየባቸው ላይ አድቫንስድ አድርገናል ማለት ነው። ስለዚህ ካፓሲቲን የጨመር ነው ለማለት ፈልጌ ነው። በዚህም በሰባት ከተሞች የሚገኙ 746000 ተጠቃሚዎችን ተደራሽ እንደሚያደርግ ገልጸዋል። ይህን በማድረጋችን ደግሞ በእነዚህ ቅድም በጠቀስኳቸው ሰባት ከተሞች ባህር ዳር፣ ደብረ ማርቆስ፣ ዳንግላ እንደዚሁም ፍኖተ ሰላም፣ እንጅባራ እና ቡሬ ቻግኒ ይሄንን አገልግሎት ማግኘት እንዲችሉ ያደርጋቸዋል። የብሉናይል ሪዞልት ሆቴል ስራ አስኪያጅ አቶ ቢሆነኝ ገድሉ እንደሚናገሩት የ4G LTE አድቫንስድ አገልግሎት በባህር ዳር መጀመሩ በኮቪድ የተቀዛቀዘውን የቱሪዝም ስራ ወደ ኮንፈረንስ ቱሪዝም የሚያሳድግና የኦንላይን ስብሰባዎችን ያለ ማቆራረጥ ማስኬድ የሚያስችል በመሆኑ ለአገልግሎት ሰጪ ተቋማት ፋይዳው ጉልህ መሆኑን ይገልጻሉ። አሁን ጊዜው የኮቪድ ወቅትም በመሆኑ በአብዛኛው ቱሪስት አይኖርም። ስለዚህ እኛም ፎከስ አድርገን እየሰራን ያለ ነው የኮንፈረንስ ቱሪዝም ላይ ነው። ኮንፈረንስ ቱሪዝሙ ደግሞ አንዱ ዙም ሚቲንግ ነው። የሀገር አቀፍ ሆነ በዓለም አቀፍ ደረጃ የሚደረጉ የኮንፈረንስ ቱሪዝሞች ይኖራሉ። ብዙ ጊዜ እዚህ አይነት የኮኔክሽን መቆራረጦች በተደጋጋሚ ይመጣሉ። እኛም ወደዚህ ቴክኖሎጂ መግባታችን የዚህ አይነት ችግሮችን ይቀርፋል ብለን እናስባለን። ለእኛም ደግሞ ይህንን አይነት ፕሮግራም ለሚያደርጉ እንግዶቻችን ፕሮግራማቸው የተሳለጠ ይሆናል ብለን እናስባለን። ሀገሪቱ የዲጂታል ኢኮኖሚ ግንባታ ላይ ብዙ ሀብት በማውጣት እየሰራች ትገኛለች ያሉት የገንዘብ ሚኒስትር ዴኤታው ዶክተር እዮብ ተካልኝ ይህ ማስፋፊያ የዲጂታል ኢኮኖሚን ለመገንባት ከሚሰሩ ተግባራት አንዱ ነው ብለዋል። የዲጂታል ኢኮኖሚ እንገነባለን። የሀገር በቀል ኢኮኖሚ ማሻሻያው አንዱ ማዕከል የነበረው ዲጂታል ኢኮኖሚ መገንባት ነው። የእድገት ምንጩን እናስፋ፣ አዲስ የእድገት ምንጭ እናምጣ ሲባል አንዱ ይሄ ነው። ለዚህም እንዲረዳ መንግስት በርካታ ማሻሻያ ይሰራ ነበር። ቴሌኮም ተቋምን ማሻሻል፣ ሌሎች ተወዳዳሪዎች እንዲገቡ በማድረግ ዓለም አቀፍ ደረጃ የጠበቀ የቴሌኮም ኢንዱስትሪ መገንባት ላይ ብዙ ስንሰራ ቆይተናል። አሁን የዛሬው እንግዲህ የዛ ትሩፋት ነው። ዲጂታል ኢኮኖሚን ተከትለው የሚመጡ አሰራሮች እንዲሁም ከዓለም አቀፍ ማህበረሰብ ጋር የሚያቀራርቡ ተግባራትን ጨምሮ አዳዲስ የስራ እድሎች እንደሚፈጠሩ የገለጹት ዶክተር እዮብ ተካልኝ ለዚህም መንግስታዊ መዋቅሩ፣ ከፍተኛ የትምህርት ተቋማትና ወጣቶች ዝግጁ መሆን አለባቸው ብለዋል። ዓለም የደረሰበት ደረጃ በጣም በአጭር ጊዜ መድረስ እንደቻለን የምናይበት ነው። ይሄ ለወጣቱ ስራ ፈጠራ፣ ለንግድ ስራችን፣ ለኢንቨስትመንት፣ ለቱሪዝም ትልቅ ትልቁ ለምሳሌ ቱሪዝም ብናነሳ እዚህ ያለ አንድ የቱር ኦፕሬተር ባህር ዳርን እዚሁ ቁጭ ብሎ በዓለም አቀፍ ደረጃ ለማስተዋወቅ ትልቅ እድል አገኘ ማለት ነው። እና ይህንን እድል ከሰው ጋር ማገናኘት ነው። እዚህ ላይ ብዙ ስራ ይጠይቀናል። ለምሳሌ ዩኒቨርሲቲዎቻችን፣ ዩኒቨርሲቲ ውስጥ ያሉ ወጣቶች አሁን የመጣውን የአራተኛውን የኢንዱስትሪ አብዮት ዲጂታል ሪቮሉሽን በደንብ ተረድተው ተማሪው አዲስ ሀሳብ መፍጠር እንዲችል ወደዛ መቅረጽ ማስገባት ይጠበቅባቸዋል። በኢትዮ ቴሌኮም የሰሜን ምዕራብ ሪጅን የ4G LTE አድቫንስድ አገልግሎት ማስጀመሪያ መርሃ ግብር ላይ የክልሉ ምክር ቤት አፈ ጉባኤ ወይዘሮ ወርቅ ሰሙ ማሙን ጨምሮ አልሚዎች፣ ወጣቶችና የተቋማት የስራ ኃላፊዎች ተገኝተዋል። ለኢቲቪ ራሄል ፍሬው ባህር ዳር። ከውጭ ወዳገኘነው የቢዝነስ መረጃ እናልፋለን።
በሲንጋፖር ተወዳጅ የሆኑት የመንገድ ዳር አነስተኛ ምግብ ቤቶች እስከመጨረሻው የመዘጋት ስጋት እንደተደቀነባቸው ተገለጸ። የሀገሪቱን ባህላዊ ምግቦችን በማስተዋወቅ በዩኔስኮ ጭምር የተመዘገቡት ምግብ ቤቶች ለመታደግ መንግስት ወጣቶችን ወደ ስራ ለማስገባት እንቅስቃሴ መጀመሩ ተሰምቷል። ሄሩታል ታሰብ እነዚህ በሲንጋፖር የሚገኙና ሃውከር በመባል የሚታወቁ አነስተኛ የምግብ ቤቶች ለአመታት የሀገሪቱን ባህላዊ ምግቦች በዝቅተኛ ዋጋ ሲያቀርቡ ኖረዋል። የረጅም አመታት ልምድ ያካበቱት የምግብ ባለሙያዎች የሚያዘጋጇቸው ጣፋጭ ምግቦች ከሀገሪው አልፈው የቱሪስቶችን ቀልብ የሚስቡ ናቸው። በዚህም ምክንያት ለሀገሪቱ የቱሪዝም እንቅስቃሴም የራሳቸውን አስተዋጽኦ ያበረክታሉ። ያም ሆኖ በዩኔስኮ የተመዘገቡትን ምግብ ቤቶች የሚያስቀጥል ትውልድ ባለመኖሩ እስከ ወዳኛው ሊጠፉ ይችላሉ ተብሏል። እኔ እያረጀሁ ነው። ልጆቼ ደግሞ ስራውን ተረክበው ለማስቀጠል ፈቃደኞች አይደሉም። አውቀቴን የማስተምረው ወጣት ከሌለ ስራውም ሆነ የባህል ምግቦች መጥፋታቸው አይቀርም። በስራው ላይ የተሰማሩት የምግብ ባለሙያዎች አማካይ እድሜ 59 አመት ሲሆን ወጣቶች ደግሞ ስራውን ለማስቀጠል ፍላጎት የላቸውም ተብሏል። በጠባቦቹ ክፍሎች ውስጥ ለሰዓታት ምግቦችን ማዘጋጀት አድካሚና ከፍተኛ ሙቀት የሚፈጥር መሆኑና በስራው የሚገኘው ትርፍም ዝቅተኛ መሆኑ ለችግሩ ዋነኛ ምክንያቶች ናቸው። የአብዛኛዎቹ ምግቦች ዋጋ $5 በታች ሲሆን በዚህም አንድ ምግብ አዘጋጅ የሚያገኘው አማካይ ወራዊ ገቢ $1,500 ገደማ ነው። በሌላ በኩል የአንድ መካከለኛ ደረጃ ላይ ያለ የሲንጋፖር ዜጋ ወራዊ ገቢ ከዚህ በእጥፍ ይጨምራል ተብሏል። በቀደመው ጊዜ ስራው እንደ ትልቅ ሙያ ይቆጠር ነበር። በርካቶችም ሙያውን ለማወቅ ከፍተኛ ጉጉት ነበራቸው። አሁን ግን አንድ ወጣት በዚህ ስራ አሰማራለሁ ቢል የሚያበረታታው የለም። ሁኔታው ወጣቱን ትውልድ ወደ ስራው እንደማይጋብዝ የተረዳው የሀገሪቱ መንግስትም አዳዲስ መንገዶችን መከተል ጀምሯል። በአሁኑ ወቅትም በመቶዎች የሚቆጠሩ ወጣቶች ለመነሻ የሚሆን ገንዘብ እየተሰጣቸው ሙያውን እንዲማሩ እየተደረገ ነው። ሊም ዊኪያት ከሰልጣኞቹ መካከል አንዱ ነው። የሀገራችን ዝነኛ ባህላዊ ምግቦች ወደ መጥፋት እየተቃረቡ ነው። እኛ ወጣቶች ሙያውን ተምረን ስራውን ከተረከብን ስጋቱ ይቀረፋል ብዬ አስባለሁ። በአሁኑ ወቅት በሲንጋፖር የሚገኙ ሃውከሮች ቁጥር ከ25,000 በላይ እንደሚሆን የዘገበው ቲአርቲ ነው። የአራት ማዕዘን ቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ጊዜ። መረጃዎችን ጨርሻለሁ። አመሰግናለሁ ማርታ።